ሰላም ለእናንተ ይሁን የጌታ ቤተሰቦች። ዛሬ የምናየው የእግዚአብሔር ሐሳብ ብዙዎች ያልገባን የቅባት ትርጉም የሚል ነው። ብዙ ጊዜ ይህን በትክክል ከመናገር በፊት የሚመስለን አንዳንድ አምስት ነጥቦች ለማንሳት ያክል እናገራለሁ። አንዳንድ ሰዎች ቅባት ይመስላቸው ጀስት መንፈስ ቅዱስ ነው። ቅባት መንፈስ ቅዱስ አይደለም። ቁጥር አንድ። ቁጥር ሁለት፣ ሌላ የሚመስለን ነገር ካለ ቅባት የሆነ በላይላያችን የሚፈስ ዘይቱን የሚሰማናል አለ። ቅባት ዘይት አይደለም። ሌላ ቅባት የሚመስለን በሆነ ጊዜ ብቻ መጥቶ የሆነ ነገር ህይወታችን ቅጽበት የሚቀይረው ነገር ሆኖ የሚመስለን ነገር አለ። ይህም አይደለም። ቅባት ሪአክሽኖች የሚመስለን ደግሞ አለ። አራተኛ ማለት መውደቅ፣ መዝለል፣ መንቀጥቀጥ፣ ይህ ቅባት ሆኖ የሚመስለን ደግሞ አለ። መጨረሻው ቅባት የሚመስለን ሰዎች የተለያየ አክሽንና ሪአክሽን ሲያደርጉ ሰዎች ለተለያዩ ሰዎች ብቻ ለየት ደርሶች ብቻ የሚሰጣቸው መስለን አለ። ይህ ሁሉ ቅባት አይደለም ወገኖች። ዛሬ የምናየው ትክክለኛ የቅባት ትርጉም፣ ቅባት ማለት ቃል በቃል ትርጉሙ የእግዚአብሔር ችሎታ ማለት ነው። በቃ ቅባት ማለት ለሆነ ሚሽን፣ ለሆነ ጉዳይ፣ ለሆነ ስራ ከሰማይ የተባለ ልክ ማለት እንድታደርገው የሚሰጠ ኃይል፣ ብስለት፣ ችሎታ ቅባት ተብሎ ይጠራል። ምን አስቀደምኩ ያዝልኝ ይሄ ጋር እዚህ ጋር መያዘለብ ያስቀደምኩት ነገር ከቅባት በፊት ኮሊንግ ኦር ሚሽን አለ። እግዚአብሔር ዝም ብሎ ቅባት አይልም። ቅባት ከመላኩ በፊት እግዚአብሔር ለምን ነው የተጠራ? ለየትኛው ዓላማ? ፐርፐዝሊ ማለት ነው። ለምሳሌ ትንቢት ኢሳያስ 61 ከ1 እስከ 3 እና ሉቃስ 4 16 ባጭሩ ብናመጣው፣ ሐዋርያት 10 38 ይህ ሶስቱ አጣምረን ብናየው ኢየሱስ የተናገረው በደንብ ያዙት። ይኸውላችሁ የእግዚአብሔር ጸጋ ሰብክ ዘንድ፣ በሽተኞች ፈውስ ዘንድ፣ የታሰሩ ፈታ ዘንድ፣ ሐዘንተኛ ወደ ምስጋና አመጣ ዘንድ እግዚአብሔር ቀብቶኛል፣ የፈለግኳት ነገር አመጣ ዘንድ፣ እለውጥ ዘንድ፣ አደርግ ዘንድ የሆነ መደረግ መስራት ያለበት በሱ አወቀና ይህን ለማድረግ የእግዚአብሔር ችሎታ ተለቀቀልኝ ነው። የእግዚአብሔር ቅባት ተለቀቀልኝ ነው። አያችሁ፣ ቅባት ፐርፐዝሊ ነው የሚመጣው። አሁን ለየትኛው ዓላማ? ለየትኛው? ለምሳሌ መጽሐፍ ቅዱስ ዘጸአት 28 ስንመጣ በቤተ መቅደስ መጽሐፍ ቅዱስ የአሮን ልጆች ዝርያዎች ያገለግሉ ነበር። በተለይ ቤተ መቅደስን እቃ ከእቃ ወይ ደግሞ አይሮኒክ ማቴሪያል ነገር ለመስራት ባሲሊዮስ የሚባል እግዚአብሔር አለ በመንፈሱ ጥበብ ሰጡ። ይህ ሰው እውቅና ያለው አይደለም፣ ችሎታ ያለው አይደለም። ስለ ጉዳዩ የሆነ እውቀት ተለቀቀለት። ያ የተለቀቀለት እውቀት ቅባት ብሎ ይጠራል። ታዲያ መንፈስ ቅዱስ ምን ነው? መንፈስ ቅዱስ የቅባት ተሸካሚ ነው፣ የቅባት ካሪየር ነው። መንፈስ ቅዱስ ኃይል አይደለም፣ የኃይል ተሸካሚ ነው። መንፈስ ቅዱስ እሳት አይደለም፣ እሳት ውስጡ አለ። መንፈስ ቅዱስ ጥበብ አይደለም፣ ጥበብ ውስጡ አለ። መንፈስ ቅዱስ ቅባት አይደለም፣ ቅባት ውስጡ አለ። መንፈስ ቅዱስ አምላክ ነው፣ አምላክ ነው። ስለዚህ አንድ ነገር ማወቅ ያለብን ነገር መጀመሪያ የምናውቀው ኮመን አኖይንቲንግ የምንለው ነገር አለ። ኮመን አኖይንቲንግ ማለት በሁሉ አማኝ አለ፣ እያንዳንዱ አማኝ የተቀበለው ቅባት አለ። የተባለልን ሚሽን ስላለ እያንዳንዳችን የክርስቶስ አካል ወንጌል መስበክ ይገባናል። የክርስቶስ አካል በጽድቅ መመላለስ ይገባናል፣ በቅድስና መመላለስ ይገባናል። የተባለልን ወይ የተነገረን ማንነት ፕራክቲካሊ ግዑዙ ዓለም ላይ መተግበር ስለሚገባል። ይህ ለማድረግ በችሎታችሁ በኃይላችሁ ተብሎ እንደ ሙሴ ሰዎች ወይ እንደ እስራኤል ሰዎች አልተለቀቅንም። የሁላችሁ በእስራኤል ዘመን በአምስት ሰዎች ብቻ ይህ ቅባት ይለቀቅ ነበር። ወይ ነገስታት መሆን አለባቸው፣ ነቢያት ወይ መሆን አለባቸው፣ መሳፍንት መሆን አለባቸው፣ ካህናት መሆን አለባቸው፣ ለተለየ አገልግሎት የተለዩ መኖር አለባቸው። በእነዚህ አምስት ሰዎች ብቻ ቅባት ይለቀቅ ስለነበር ሌሎቹ ስለማይደርሳቸው ለማድረግ ጉልበት አይኖራቸውም። አንዳንዴ መጽሐፍ ቅዱስ እናጠና እንዴ አሁን ተነስተው አሁን ይወድቃሉ እንዴ እግዚአብሔር ቸርነት አይተው አሁን ጣዖት አመልካሉ ብለን ይህ ነው እንዳናገጥ ይሆናል። እነሱ ችግራቸው ይሄ ነበር። በአዲስ ኪዳን ስንመጣ እኔና አንተ ባለንበት ዘመን ግን ባይብል ሴይስ ይኸውልህ፣ የሶስት ነገር ያዙት፣ አንደኛ ዮሐንስ 2:20 አንደኛ ዮሐንስ 2:27 ሁለተኛ ቆሮንቶስ 1:20 እና 21 ምን ነው የሚለው? ቅባት ከቅዱሱ አላችሁና ከመንፈስ ቅዱስ ቅባት አላችሁና ማንም ሊያስተምራችሁ አያስፈልግም። ይህ ማንም ሊያስተምራችሁ አይፈልግም የሚለው ቃል ቆንጨር አድርገው ወስደው ሰዎች ጌታ ያስተምረናል ቤታችን ቢሉ በቸርች መምህራን እንደማያስፈልጉ የሚተረጉሙት አሉ ነው ወይ? ይህ የጻፈ ዮሐንስ ሲሆን አጳሎስ አልተጋጨው። እንግዲህ ኤፌሶን 4:11-3 መጽሐፍ ቅዱስ አምስት ስጦታ ሰጠ አብ
ወደ አብ ከሄደ በኋላ ክርስቶስ ይላል ከሰጣቸው አንድ ስጦታ ወደኛ የሰጡት ስጦታ መምሐራ ነው የሚባለው አለ። ሌላ ሐዋርያ ሥራ 13 ከ1 እስከ 5 ስታዩት መጽሐፍ ሲናገር በዛው አንደኛው በአይምል በተነሳች በተክርስቲያን መምሐራን ነበሩ ይላል። ታዲያ ማንም አያስተምራቸውም የተባለ በዛን ዘመን ኢየሱስ ክርስቶስ በስጋ አልመጣ በመንፈስ ብቻ ነው የተገለጠ። ኃጢአት ብናደርግ ምን ችግር አለበት? ከስጋ ጎዳ የለውም እግዚአብሔር የሚል አስተምሮ ኖስቲዝም የሚሉ ተነስተው ስለነበር እነዚህ አንቲክራይስት ቤት ቤት እየሄዱ እናስተምራቸዋለን ይሉ ስለነበር ሐዋርያ ዮሐንስ አያስተምራቸውም። ታዲያ ማን ያስተምረናል ሲሉት በውስጣችሁ ቅባት አለ ይላቸዋል። ኢየሱስም በግልጥ ወንጌል ዮሐንስ 14:26 ያስተምራቸዋል ወደ እውነት ይመራቸዋል ብሏል። ስለዚህ ወደ እውነት እንዲመራ እንዲያስተምረን ቃሉ እንዲገልጥልን ወንጌል ለመንገር ጉልበት እናገኝ በቅድስና እንድንመላለስ ኃይል እንዲሆንብን ቅባት አለ በውስጣችን ቅባት አለ። ቅባት የሌለው ማንም አማኝ የለም። ለተለየ ሚሽን የተባለልን ቃል ተግባራው ለማድረግ አያችሁ ከመንፈስ ቅዱስ ህብረት የሌለው ሰው ይህ ቅባት ያላንቀሳቀሰው ሰው ክርስትና ዳገት የሚሆንበት ለዚህ ነው። ዝም ብላችሁ ስትቀጣጠሉ እኮ ይህ ቅባት ስለሚንቀሳቀስ ነው እንድታፈቅሩ የሚያደርጋችሁ። ጠላታችሁ ኖርማል መውደድ ይሆንላቸዋል። ሊተራሊ መስጠት ለእናንተ ችግር አይደለም። ወንጌል መስበክ አያዳግታቸውም። ይህ ቅባት ሲንቀሳቀስ ተዳፍኖ ሲቀር ነው ዳግት የሚሆንበት ክርስትናና መሰላቸት ይመጣ። ሁሉ ጊዜ ረኒው የሚያደርገን ቅባት ውስጣችን አለ። ያቺ ሁለተኛ ቆሮንቶስ 1:20 ሐዋርያ ጳውሎስ ተቀብተናል ማለት እብቻው ራሱን ለይቶ አላቀመጠም። የቀባን ማለት እኔና ጴጥሮስ ያዕቆብ ሁሉ በክርስቲያን ዳግም የተወለዱ ያለፉ ዘመን ያለው የሚመጣው ዳግም የተወለደ ክርስቶስ ከተቀበልን ጊዜ ጀምሮ ተቀብተናል። ቅባት በላይ ላያችን ሳይሆን በውስጣችን አለ። ችግሩ እንደዚህ ነው። በብዛት ውስጣችን ያለ እሳት ስናንቀሳቅሰው በመንፈስ ቅዱስ ኃይል ቅባት ስናንቀሳቅሰው ሁለተኛ ጢሞቴዎስ 1:4-7 ካያችሁት ይህ በላይ ላያችን ላይ ይመጣል። ክብሩ ይገለጣል። በእናንተ ላይ ይሆናል። ባንቺ ባንተ ይሆናል። ዛሬ ያቻልከው ነገር ለመንቀሳቀስ ውስጣንቀሳቅሰው በልሳንም ጸልይ በአእምሮም ጸልይ መዝሙር ዘምር የእምነት ቃል ተናገር ፋስቲንግ ውሰድ የፈለግከው ነገራት ብቻ ይንቀሳቀሳል። ሰላም ይብዛ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።